ባለፈው ክፍል ላይ እነዛ አራት ተስረኞች የሚያመልጡበትን ቀዳዳ በማንኪያ ቆፍሮ ካዘጋጁ በኋላ የሚያመልጡባቸውን ጀልባና ላይፍ ጃኬቶች ለማዘጋጀት አሪፍ ቦታ አግኝተው በየተራ እየወጡ ስራቸውን እየሰሩ እያለ በመሃል የሆነ ችግር ሊያጋጥማቸው እንደሚችል አሰቡ። እሱም አንዳቸው በተራ ወደ ላይ ወጥተው በሚሰራበት ጊዜ ድንገት ጥበቃዎች ቆጠራ ብለው ይመጡና ያንን ሰው ቢያጡት ምን ሊውጣቸው ነው? ይህንንም በዛሬው ክፍል እናየዋለን። ቪዲዮውን ላይክ እያደረጋችሁ ከኔ ጋር ቆዩ። በቆጭ ድንገት እየዞሩ አንዳቸው አለመኖሩን ካዩ ችግር ውስጥ ይገባል። እዚህ ጋር ስረኞቹ ጠባቂዎቹን ለመሸወድ አርቲፊሻል ጭንቅላት ሰሩ። አብዛኛው ስራቸው ማታ ስለነበር ያንን ጭንቅላት እንደተኛ ሰው አስመስለው ትራስ ላይ አጋድመውት ብርድ ልብስ ያለብሱታል። ጥበቃውም ማታ መጥቶ ቼክ ሲያደርግ ጭንቅላት ስለሚያይ ቀጥታ ወደ ቀጣዩ ክፍል ያልፋል። ፊትለፊታቸው የምታዩት ቪዲዮ ላይ ያሉት ትራሶች ደግሞ ያኔ የተጠቀማቸው ፌክ ጭንቅላቶች ናቸው። እስከዛሬም በእስር ቤት ውስጥ እንደ ቅርስ አስቀምጠዋቸዋል። እዚህ ጋር የሚገርመው ነገር እንዴት ሰሩት የሚለው ነው። ቁሳቁሶቹን ከየት አገኙ? በእርግጥ ቁሳቁሶቹ እዛው መታሰሪያ ክፍሎቻቸው ውስጥ አሉ። ባጭሩ ያስፈለጓቸው ነገሮች ትንሽ ሳሙና፣ ከቆፈሩት ጉድጓድ ያገኙት ትንሽ ሲሚንቶ፣ ጋዜጣና እዛው ለሽንት ቤት የሚጠቀሙት ሶፍት፣ ሲቀጥል ደግሞ ማጣበቂያ ማስቲሽ ነው። ማስቲሹን ከእስር ቤቱ ወርክሾፕ ነው ያገኙት። ከዛ ሁሉንም አንድ ላይ ደባልቀው የጭንቅላት ቅርጽ ካስያዙት በኋላ ቀለም ቀቡት። ቀለሙንም ከወርክሾፕ ነው ያሟሉት። ከዚህ ሁሉ ግን ከባድ የነበረው ጸጉሩ ነበር። አርቲፊሻል ጸጉር መስራት ከባድ ነው። ሲጀመር አልሰሩም፣ ትክክለኛ ጸጉር ነው የተጠቀሙት። ሰው ከየት አመጡት ከተባለ ክላረንስ አንግለን ከወንድማማቾች ውስጥ አንዱ በእስር ቤቱ ጸጉር ቤት ውስጥ ነበር የሚሰራው እና እሱ ላይ ነው ጸጉር የማምጣት ስራ ይፈጣለው። በየጊዜው ትንሽ ትንሽ ጸጉር ያመጣ ነበር። በአንዴ ብዙ የማያመጣበት ምክንያት ከተያዘ ሊጠረጠር ይችላል። ሌላው ደግሞ የእስር ቤቱ ተቆጣጣሪዎች እስረኞች ከገቡ በኋላ ጸጉሩን ለመጣል ብሎ ሲገቡ ብዙ ጸጉር ካላዩ ጥርጣሬ ያመጣል። ሰው በእንደዚህ አይነት መልኩ የሚበቃቸውን ያህል ጸጉር አመጣላቸው። ላይ ወጥተው ስራቸውን በሚሰሩበት ጊዜ ጥበቃዎች እንዳይጠረጥሯቸው የተጠቀሙት ይህን ዘዴ ነው። ያው ተራ በተራ ነው እየወጡ የሚሰሩት። ሁሉም በአንድ ጊዜ ዘውሩ ላይ ወጡ። ከመታሰሪያ ክፍሎቻቸው በላይ ባዘጋጁት ወርክሾፕ ውስጥ የጎማ ጀልባውንና ላይፍ ጃኬቶችን እየሰሩ ሁለት ወር ፈጀባቸው። በመጨረሻም ስራቸውን ካጠናቀቁ በኋላ ሲጠበቅ የነበረው ቀን ደረሰ። ያመለጡበት ቀን እንደ ኢትዮጵያን አቆጣጠር ጁን 11 1962 ዓ.ም ላይ ነበር። የመተኛ ሰዓት ደርሶ ከምሽቱ 3 ሰዓት ተኩል ላይ መብራት ሲጠፋ እነዚህ አራት እስረኞች ታላቁን የማምለጫ ፕላን መተግበር ጀመሩ። እያንዳንዱም አርቲፊሻሉን ጭንቅላት ትራስ ላይ አስደግፎ ብርድ ልብስ አልብሶ ያኔ ለወራት የቆፈሯቸውን የአየር ማስገቢያ ቀዳዳዎች ከፈቷቸውና ከመታሰሪያ ክፍሎቻቸው ጀርባ ወዳለው ክፍት ቦታ ወጡ። በዛ በኩልም እንደ ወርክሾፕ የተጠቀሙበት የአየር ማናፈሻ ቱቦ ወዳለበት ወሰዳቸው። ነገር ግን ሶስት ሰዎች ብቻ ነበሩ ከመታሰሪያ ክፍሎቻቸው የወጡት። አንድ ሰው ይጎል ነበር። ያ ሰውም አለን ዌስት ነው። አለም በመታሰሪያ ክፍል ውስጥ ያለውን የአየር ማስገቢያ ቀዳዳ መክፈት አልቻለም። ምን እንደተፈጠረ ግልጽ ባይሆንም እንደሚመስለው ያንን ቀዳዳ ለመሸፈን ከልክ በላይ ሲሚንቶና ሌሎች ነገሮችን ተጠቅሞ ነው። ለሆነ ቀናት ያህልም ስላልከፈተው በደንብ ተጣብቆ ደረቀ። ያንን ለማላቀቅ ደግሞ በጭራሽ ቀላል ነገር አልነበረም። ሶስቱ እስረኞችም ሁኔታውን ሲመለከቱ እኛ ቀድመን ሁሉንም ነገር አዘጋጅተን ጀልባውንም እናወጣለን፣ አንተም በፍጥነት ድረስብን ብለውት ሄዱ። አለን ውስጥ ቀዳዳውን በድጋሚ መቆፈር ጀመረ። የቀሩትም መንገዳቸውን ቀጠሉ። መጀመሪያ ያደረጉት ነገር ጀልባውንና ላይፍ ጃኬቶቹን አዘጋጁ። ሲቀጥል አየር ማናፈሻ ቱቦ ላይ የነበረውን ብረት መንቀል ነው። ሁሉንም ዝግጅት አጠናቀው አለን ውስጥ ሲቀር ትተውት ለመጓዝ ወሰኑ። ከዛ በፊትም ስራ ላይ በነበሩበት ጊዜ የምንወጣ ቀን አንዳችን ችግር ቢገጥመው የቀሩት ትተውት እንደሚጓዙ ተነጋግረው ነበር። ቢሆንም ግን አለን ውስጥ የሚሰማው ስሜት ከባድ ነው። እሱ ሀሳቡን አምጥቶ የሚወጡበትን ቱቦ አግኝቶ እስከ መጨረሻውም ከነሱ ጋር ለወራት ሰርቶ በመውጫቸው ቀን ከታሰረበት ክፍል ለራሱ መውጣት አልቻለም። በሱ ቦታ ብትሆኑ እስኪ ስሜቱን አስቡት። ለማንኛውም የቀሩት ሶስቱ ፍራንክና ሁለቱ ወንድማማቾች ጣራ ላይ መውጣት ቻሉ። ቀስ ብለውም ድምፅ ሳያሰሙ የእስር ቤቱ ሽቦ አጥር ጋር ደረሱ። እሱንም በቀላሉ ቆርጠው ወደ ባህር ዳርቻው አለፉ። ባህር ዳርቻው ላይ ሆኖም የፍራንክ ሞሪስን ሙዚቃ መሳሪያ ተጠቅመው ካልተሳሳትኩ ስሙ አኮርዲዮን ይመስለኛል የጎማ ጀልባውን በሱ ነው የነፉት። ያው ድምፅ እንዳያወጣ አድርገውት ነበር፣ አየር ብቻ ነበር የሚያወጣው። ጠዋት አንድ ሰዓት ላይ ደውሉ ተደወለ። እስረኞችም ነቁ። ጥበቃዎችም የተለመደውን የጠዋት ቆጠራ ጀመሩ። እያንዳንዱ እስረኛም ለቆጠራ ጥበቃዎቹ ፊት መቆም አለበት። የፍራንክ ሞሪስ ክፍል ጋር ሲደርሱ ጥበቃው መጣራት ጀመረ። ፍራንክ ተነስ ብሎ ደጋግሞ ከጠራው በኋላ አልነሳ ሲለው ጠባቂው ጠጋ ብሎ ጭንቅላቱን በእጁ ሲያነቃንቀው ጭንቅላቱ ወድቆ መሬት ላይ ሲንከባለል ደነገጡ። ቀጥታ ለእስር ቤቱ አዛዥ መልእክቱ ከተላለፈ በኋላ ወዲያውኑ የእስር ቤቱ አላርም ተቀወጠና ፍለጋ በሰፊው ተጀመረ። ከዛ ባለስልጣናት እንዲያውቁ ተደርጎ ትልቅ የኤፍቢአይ መርማሪዎች ቡድን መጡ። በፍለጋውና ኢንቨስት
ኢንቨስቲጌሽኑ ለማገዝ በመጀመሪያ ለጥያቄ የቀረበው ስረኛ አለን ዌስት ነበር። ምክንያቱም ያንን ከዳዳ ራሱ በሱ ክፍል ውስጥም ስላዩት እሱም ጉዳዩን መደበቅ አልቻለም። ከአምላጮች ቡድን ውስጥ አንዱ እንደነበር ግልጽ ነው። ከሱ ጋር ምርመራ ሲያካሂዱ ተባበራቸው። የሚጠይቁትን ሁሉ ይመልስላቸው ነበር። ምን ያርግ ሌላ አማራጭ የለውም። በእርግጥ አንዳንድ ኢንፎርሜሽኖችን አልተናገረም። ጓደኞቹ ውቅያኖሱን ከተሻገሩ በኋላ የሚያደርጉት ነገር እንዳይታወቅ የአልካትራዝ እስር ቤት ጠባቂዎች ሙሉ ደሴቱን አገላብጠው ፈለጉ። ድንጋይ ስር ሁላ ፈልገዋል ማለት ይቻላል። ግን አንድም ወደ እነሱ የሚመራ ፍንጭ አላገኙ። ይሄ ደግሞ እስረኞቹ ጀልባው ላይ ወጥተው መጓዛቸውን ያረጋግጥልናል። ኤፍቢአይዎች ጀልባዎቻቸውን ተጠቅመው በአልካትራዝ ዙሪያ ያለውን ቦታ በጠቅላላ ዞሩት። አንድም ስፖት ሳያስቀሩ ሙሉ ለሙሉ ሰርች አረጉ። በተመሳሳይ ጊዜም የፖሊስ መርማሪዎች እስረኞችን አንድ በአንድ እየጠየቁ ነበር። ቢሆንም ግን አንድም እስረኛ ጠቃሚ የሆነ ኢንፎርሜሽን ለመስጠት ፈቃደኛ አልነበረም። ከዚህ በፊት እንዳልኳችሁ የእስር ቤት ወንድማማችነት የፍለጋው ሂደት ከጊዜ ወደ ጊዜ በፍጥነት እየተስፋፋ ነበር። እንደውም በታሪክ ከትላልቅ የኤፍቢአይ ፍለጋ ሂደቶች መካከል አንዱ ነው ተብሎ ይታሰባል። እነዛ ሶስት እስረኞች ጠፉ። የትም ሊያገኟቸው አልቻሉም። በቃ እልም አሉ። በእውነትም ይሄ ውስብስብ የአልካትራዝ እስር ቤት ማምለጫ እቅድ በሁሉም አንግል የተሳካ ነበር። ያው ፖሊሶች ኢንቨስቲጌሽኑን አላቆሙትም፣ ለብዙ ዓመታትም ቀጥሎ ነበር። ኤፍቢአይዎች በዚህ ጉዳይ ላይ 15 ዓመት ምርመራቸውን ሲያካሂዱ ቆይተው በመጨረሻም ዶሴውን ለአካባቢው ፖሊስ አዘዋወሩ። የኤፍቢአይዎች ምርመራ ኦፊሻሊ ያቆመው እነዚህ ሶስት እስረኞች ውቅያኖስ ውስጥ ሰምጠዋል በሚል ነው። ይሄ ውጤትስ እውነተኛ ነበር ወይስ ስማቸውን ለመጠበቅ ነው? ይህንን ንድፈ ሀሳብ ለመደገፍ ሲጠቀሙበት የነበረው ዋነኛ ማስረጃ ውቅያኖስ ውስጥ የሆኑ ከረጢቶች አግኝተው ነበር። እነዛ ከረጢቶች የተሰሩበት ማቴሪያል ጀልባውንና ላይፍ ጃኬቶቹን ከሰሩበት የዝናብ ካፖርቶች ማቴሪያል ጋር ይመሳሰላል። በነገራችን ላይ ላይፍ ጃኬቶቹን አግኝተዋቸዋል፣ የጎማ ጀልባውን ግን አላገኙትም። በነዛ ከረጢቶች ውስጥ የጆንና ክላረንስ አንግለን እንደሆነ የሚያሳዩ ደብዳቤዎችና ፎቶዎች ነበሩ። የእነሱና የቤተሰቦቻቸው ፎቶ እንዲሁም እስር ቤት እያሉ የጻፉላቸው ደብዳቤዎች ነበሩ። እነዚህ ከረጢቶች ውስጥ የነበሩት ነገሮች ለወንድማማቾቹ ዋጋ ያላቸውና ዝም ብለው የሚጥሏቸው ነገሮች አልነበሩ፣ ሰምጠው ካልሞቱ በቀር። ሰው ይሄ ነበር ለኤፍቢአይዎች እስረኞቹ መስመጣቸውን የሚያሳየው ዋነኛ ማስረጃ። በተመሳሳይ ጊዜም ብዙ ባለሙያዎች እነዚህ ሰዎች ቢሰምጡ ኖሮማ ቢያንስ አንዳቸው ሬሳ ውሃ ላይ ተንሳፎ ወይም ባህር ዳርቻ ጋር ተወርውሮ መታየት ነበረበት ብለው የኤፍቢአይዎችን ምልከታ ይቃወማል። እንዴት ያን የመሰለ ሰፊ ፍለጋ ተካሂዶ አንድም ሬሳ ሳይገኝ ይቀራል? ለብዙ ባለሙያዎች መስመጣቸው ሴንስ የማይሰጥ ነገር ነበር። ሌላው ደግሞ የሆነ ታዋቂ በ1975 ላይ የወጣ ፎቶ ነበር። የወንድማማቾቹ ጆን እና ክላረንስ አንግሊን ነው ይባላል። ፎቶው ብራዚል ውስጥ ነው የተነሳውም ይላሉ። ይህ ማለት ካመለጡ በኋላ ብራዚል ሂደው ህይወታቸውን ቀጠሉ ማለት ነው። አሁንም ግን ይህ ፎቶ የወንድማማቾቹ መሆኑ 100% አልተረጋገጠም። በድጋሚም በሌላ መረጃ ምንጭ ላይ የእነዚህ ወንድማማቾች እናት በየጊዜው አበባ ይመጣላት ነበር ከማይታወቅ ላኪ። ያ ሰውም እነሱ ሊሆኑ ይችላሉ የሚባል ነገር አለ። እንደ አውሮፓውያን አቆጣጠር በ2013 ዓ.ም ደግሞ ጆን አንግለን ነኝ ከሚል ሰው የሆነ ደብዳቤ ለኤፍቢአይ ተልኮ ነበር። በዛ ደብዳቤም ስሜ ጆን ነው፣ በእርግጥ ተሳክቶልኝ አምልጫለሁ፣ ግን በአሁኑ ሰዓት ችግር ላይ ነኝ፣ በእድሜም ገፍቻለሁ አለ። እድሜው 83 ሆኗል፣ ካንሰርም ይዞታል። ሰው የሚያሳክሙት ከሆነ እጁን ለመስጠት ዝግጁ እንደሆነ በደብዳቤው ተናገረ። እና ከዚህ ታሪክ በኋላ የተፈጠሩ ብዙ ክስተቶች፣ ንድፈ ሀሳቦችና ትንታኔዎች አሉ። ታሪኩ ግን በአጭሩ ይሄን ይመስላል። እንደወደዳችሁትና እንደተመቻችሁ ባለሙሉ ተስፋ ነኝ። ለማንኛውም ቪዲዮ ከተመቻችሁ ላይክ አርጉት፣ ካልተመቻችሁ ደግሞ ዝም ብላችሁ ላይክ አርጉት። እነዚህን የመሰሉ ታሪኮችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ ለእኛም እንደ ሞቲቬሽን ይጠቅመናል። በቀጣይ ታሪክ እስክንመለስ ሰላም ቆዩን።